السلام عليكم ورحمة الله وبركاته. الله أكبر الله أكبر الله أكبر الله أكبر أشهد أن لا إله إلا الله الحمد لله الحمد لله الفتاح العليم الملك العظيم الرب الحكيم وأشهد أن لا إله إلا الله وحده لا شريك له البر الرحيم وأشهد أن محمدًا عبده ورسوله الذي قال الله فيه وإنك لعلى خلق عظيم. اللهم صل على محمد وعلى آله وأصحابه ومن تبعهم في هديهم القويم. أما بعد، اتقوا الله أيها الناس، اتقوا الله بفعل الخير وترك العصيان والشر، وتعاونوا على البر والتقوى ولا تعاونوا على الإثم والعدوان. فقد قال صلى الله عليه وسلم: إن هذا الخير والشر خزائن، ولهذه الخزائن مفاتيح، فطوبى لمن كان مفتاحا للخير مغلاقا للشر، وويل لمن كان مغلاقا للخير مفتاحا للشر. بهذا الذي ذكر النبي صلى الله عليه وسلم توزن الرجال، وبه يعرف أهل النقص من أهل الكمال. فكونوا رحمكم الله مفاتيح للخيرات، مغاليق للشرور والآفات. فمن كان مخلصا لله، ناصحا لعباد الله، ساعيا في الخير بحسب إمكانه، فذاك مفتاح للخير حائز للسعادة. ومن كان بخلاف ذلك فهو مغلاق للخير، وقد تحققت له الشقاوة. يا الله بارك ሁሌም አላህን ተባረከ ወተዓላ ፍሩት። ያዛችሁን ታዘዙ፣ የከለከላችሁን ተከልከሉ። መልካም ስራን በመስራት መጥፎን ነገርና ወንጀልን በመተው አላህን ተባረከ ወተዓላ ፍሩ። በመልካም ነገርም ተባበሩ፣ ተጋገዙ። ነቢያችን ሰለላሁ ዐለይሂ ወሰለም ኸይርና ሸር፣ ጥሩና መጥፎ ነገር ካዝና አላቸው፣ ማከማቻ አላቸው፣ ለሁለቱም ደግሞ ቁልፍ አላቸው። እጅግ በጣም የታደለ ሰው ነው የመልካም ነገር ቁልፍ የሆነ መክፈቻ የሆነ ሰው። ጥፋትና ውርደት አለለት፣ ለመልካም ነገር እንቅፋት የሆነ የመልካም ነገርን በር የዘጋ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እንሆ በዚህ ነው ጥሩና መጥፎ ሰዎች የሚለዩትና የሚለኩት። ለመልካም ነገር ሁሉ ሰበብ የሆነ በር ከፋች የሆነ መልካም ሰው ነው ጥሩ ሰው። ለመልካም ነገር ሁሉ እንቅፋት የሆነ ኸይርን የማይፈልግ
መጥፎ ሰው ነው ሸረኛ ሰው ነው ባገኘነው አጋጣሚ ሁሉ እዚህ ምድር ላይ እስካለን ድረስ ኸይርን ልንሰራ መልካም ነገር ላይ ለነተባበር አላህም የወደውን ነገር ሁሉ ለንወድ አላህም የጠላውን ነገር ሁሉ ለነጠላ መልካምን ነገር ለማዳረስ ለማሟላት የበኩላችንን ሁሉ ለናደርግ መጥፎን ነገር ለማስወገድ ለማጥፋት ቢያንስ እንኳን ለመቀነስ ለነጥር ይገባናል። በሚሰራው መልካም ስራ ያላህን ተባረከ ወተዓላ ፊት ፈልጎ ጥረት የሚያደርግ በአዱንያም በአኺራ አጅሩን ለራሱ ያገኛል። አላህ ተባረከ ወተዓላ ደስታን ይሰጠዋል። በተቃራኒው ደግሞ መጥፎ ነገር ላይ ተሳትፎ ያደረገ ለመጥፎ ነገር ሰበብ የሆነ የኸይርን በር የዘጋጋ በአዱንያም በአኺራ እድለ ብስ ሆኖ እየተሰቃየ ራሱን በራሱ እየጎዳ እየበደለ ይኖራል። እነሆ የሰው ልጆች ወይም ኸይረኛ ወይም ሸረኛ ነው የሚሆኑት። ከሰዎች ውስጥ በሚችለው ሁሉ ሰዎችን መጥቀም፣ ሰዎችን ማስደሰት፣ በዲናቸውም በዱንያቸውም የሚጠቅማቸውን ነገር ማድረግ የሚጥር ሰው አለ። ከሰዎች ውስጥ ደግሞ ምንም በማይጠቅማቸው ነገር የሰው ልጆችን የሚጠምድ ዱንያቸውንም አኼራቸውንም የሚጎዳን ነገር ሰዎች ላይ የሚያደርሳል። ከሰዎች ውስጥም በሚችለው ሁሉ ሰዎችን አንድ ለማድረግ አላህ በሚወደው መልኩ ሰዎች እንዲሰባሰቡ፣ እንዲተሳሰሩ፣ እንዲረዳዱ ጥረት የሚያደርጋል። ከሰዎች ውስጥም ሰዎች እርስ በርሳቸው እንዲባሉ፣ እንዲጋጩ፣ አንዱ ከሌላኛው እንዲርቅ፣ አንዱ ለሌላኛው ክፋትን፣ ጉዳትን፣ ሸርን እንዲያስብ የሚያደርጉ ሰዎች አሉ። ወከዛሊከ ከሰዎች ውስጥም አላህ ተባረከ ወተዓላ ከሰጣቸው የሚሰጡ ቸሮች፣ ተርበው ሌሎችን የሚያበሉ አላህ ተባረከ ወተዓላ ላይ እንደሰጠኝ ሁሉ ከሰጠኝ እሰጣለሁ፣ ትናንት እንደሰጠኝ ዛሬ ከሰጠሁኝ ነገም ይሰጠኛል የሚሉ ቸር የሆኑ የአላህ ባሮች አሉ። በተቃራኒው ደግሞ ከሰው ልጆች ውስጥም ስስታም የሆኑ ንፉግ የሆኑ መስጠቱ ሁሉ ማይጎዳቸውን ነገር ከመስጠት ወደኋላ የሚሉ የሰጣቸው አላህን ተባረከ ወተዓላ የሚረሱ የሚዘነጉ ሰዎች አሉ። ከሰዎች ውስጥም በሚችሉት ሁሉ በንግግርም በተግባርም በጉልበትም በገንዘብም ኸይርን የተኛውን ቦታ ላይ የሚዘሩ ነገ አላህ ዘንድ ተባረከ ወተዓላ ፍሬውን አገኛለሁ ብለው የሚያስቡ አሉ። ኸይርን የማይንቁ ሰዎች አሉ። በአንጻሩ ደግሞ ኸይርን ለማድረግ እየተመኙ እየወደዱ ነገር ግን ሸይጣን ነፍስያ አታላቸው ዛሬ ነገ እያሉ አላህ በሰጣቸው ሳይሰጡ በጉልበትም ይሁን በገንዘብ በሐሳብ ለሰው ልጆች የሚሆን ለዲን የሚጠቅምን ነገር ሳያደርጉ ከጌታቸው ጋር የሚገናኙ ዱንያን ኻድመው ኖረው አንዴ እንኳ ዱንያ ሳትኻድማቸው ለዱንያም ይሁን ለአኺራ መልካምን ነገር ሳያደርጉባት የሚሄዱ ሰዎች አሉ። ማከዳ ከሰው ልጆች ውስጥ ከሰው ጋር በተገናኙ ቁጥር ስለ ሰው ክፋት የሚያወሩ ስለ ሰው አይብና ጉድለት የሚከታተሉ አሉ። በአንጻሩ ደግሞ ከሰው ልጆች ውስጥ ምላሳቸውን የሰውን ስጋ ከመብላት ልባቸውን የሰውን ጉድለት ከመከታተል ጠብቀው ንጹህ ሆነው የሚኖሩ የአላህ ባሮችም አሉ። ከሰው ልጆች ውስጥ ገና ሲያዩቸው ንግግራቸው፣ ሁኔታቸው አላህን የሚያስታውስ አኽላቃቸው፣ ባህሪያቸው የሚገስጽ ለአኼራ እንድንጓጓ ዱንያን እንድንጠላ የሚያደርገን የሰው ልጆች አሉ። ግዴታን በወቅቱ በአግባቡ የሚተገብሩ አላህን ተባረከ ወተዓላ በሁሉም ነገር የሚፈሩ የሰው ልጆችን የሚያከብሩ ለሰው ልጆች የሚያዝኑ ያሉ ሲሆን፣ በተቃራኒው ደግሞ አሕዋላቸው ሲታይ ቀልብ የሚደርቅ ንግግራቸው ቀልብ የሚያደርቅ ንግግራቸውና ሁኔታቸው በሙሉ አኼራን ረስተን በአዱንያ እንድንሰምጥ የሚያደርግ ከኸይር ተዘናግተው ሌሎችንም ከኸይር የሚያዘናጉ የሰው ልጆች አሉ። አቅል ያለው እኔ ከማን ጋር ነኝ ሊል ራሱን ሊፈትሽ ይገባዋል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله وحده الصلاة والسلام على من لا نبي بعده أما بعد الله تبارك وتعالى يسول جوج هلم نقر يسلايو عندك ليلانيو የሚበልጥ እንዲሆን አድርጎ ፈጥሯል። ይህ በራሱ ሰው ልጆች እጃቸው ላይ ያለው በሙሉ እነሱ ጋር ያለ ማንኛውም የሚኮራበት ነገር ራሳቸው የፈጠሩት በአቅማቸውና በብልሃታቸው ያገኙት እንዳልሆነ አውቀው እኔም ያላህ ነኝ
እኔ ጋር ያለ ነገር በሙሉ የአላህ ነው ብለው ራሳቸውን ዝቅ እንዲያደርጉ በማለት አንዱ ከሌላኛው እንዲበልጥ አድርጓል። ካንተ በጉልበትም በገንዘብም በሙያም የሚበልጡ ነገር ግን ሁሉ ነገር ያላቸው ምንም ማድረግ ያልቻሉ ሰዎች አሉ። በአንፃሩ ደግሞ ምንም የማያውቁ ሞኝ የሚባሉ የፈለጉትን ሁሉ ያገኙበት ሁኔታ አለ። ስለ ዱንያ ብዙ ነገር የሚያውቁ ብዙ እቅዶችን የሚያወጡ የዕለት ጉርሻቸውን ያጡ ሰዎች አሉ። ስለ ዱንያ ምንም ነገር የማያውቁ ዱንያ ላያቸው ላይ መታ የወደቀችባቸው ብዙ አይነት ሰዎች አሉ። የአላህ ተባረከ ወተዓላ ውሳኔ ነው። ሁላችንም ከአላህ ተባረከ ወተዓላ የምናገኘውን መልካም ነገር የሰጠን እሱ ነው ብለን ልናም፣ ነገ ደግሞ በፈለገው ሰዓት ሊወስደው ይችላል። አንዱን ከሌላኛው ያስበለጠው አላህ ነው ተባረከ ወተዓላ ልንል ይገባናል። ፈአላህ ተባረከ ወተዓላ መልካምን ጥሩን ነገር ይወዳል። የተወሰኑ ሰዎች ኸይር ገርቶላቸው ኸይርን ሲሰሩ ስናይ የሰው ልጅ ሆኖ እንደኔው ነፍስያ ያለችበት ድህነትን እየፈራ መልካም ነገር እያደረገ ነው ለምን አላደርግም ብለው ከሌሎች ሊማሩ በጥሩ ነገር ሰዎችን ሊከተሉ ይገባቸዋል። ነፍስያቸው የምታስቸግራቸው የአዱንያን ጠፊነት ምንነት ያላወቁ ደግሞ የሰበሰቡትን ሳይበሉ ጥለው የሚሄዱ ሰዎችን እያዩ ነገ እኔም ጥዬ መሄዴ አይቀርምና አስቀድሜ ለዋናው ቤቴ ልላክ ላሸጋግር ሊሉ ይገባቸዋል። አሀከዳ የሰው ልጆች በሚችሉት ሁሉ ወገኖቻቸውን የሰው ልጆችን ሊረዱ ዲንን የበላይ ሊያደርጉ ይገባቸዋል። የሰው ልጅ ከሰበሰበው ካካበተው ሀብት የእሱ የሚሆነው እዚህ ዱንያ ላይ የበላው የጠጣው የለበሰው ከዚህ ውጭ ያለው ትልቁ ዋናው የኔ የሚለው ሀብት እዚህ ዱንያ ላይ ያለ በምርጫው በፍላጎቱ በኢኽላስ ለአኼራይ ለነገ ይጠቅመኛል ብሎ ያስቀመጠው ነው። ከዚህ ውጭ ያለው በሙሉ የወራሽ ነው። እሱ በለፋበት በደከመበት ሂሳቡ የሚሰራው አላህ ዘንድ ከእሱ ጋር ነው። በነፃ ግን ቤተሰቦቹ ወራሾቹ እሱ አላህ ዘንድ ምናልባትም የሚቀጠበትን በነፃ ይበሉታል። የኔ የምንለው እዚህ ያለን ለአኼራ አሳልፈን የሰጠነው ነው። የኔ የምንለው እዚህ ዱንያ ላይ ሆነን ከሞተን በኋላ ምንታወስበት አላህ ይዘንለት ምንባልበትን ነገር ስንሰራ፣ ለሰዎች በጥቅሉ መልካምና በጎ ስንሆን፣ የተኛውም የሰው ልጅ መልካምን ልናስብ ኸይርን ልንመኝ ጥሩን እንድንናገረው ሸሪዓችን ያዘናል። አብሮን ከሚኖር በተለያዩ አጋጣሚዎች ከምንገናኘው ሰው ጋር አኽላቃችን ያማረ ንግግራችን ያማረ ቀጠሮ አክባሪዎች ቃላችንን የምንሞላ የተቸገረን የምንረዳ ምንታገስ ኡመቶች እንድንሆን አላህ ይፈልጋል። ከጎረቤት ጋር ከትዳር አጋር ጋር ከልጆች ጋር ከሥራ ባልደረባ ጋር ከምናውቀውም ከማናውቀውም መልካም ሰዎች እንድንሆን ሸሪዓችን ያዘናል። በአንጻሩ ደግሞ ሰውን መበደልን ግዴለሽ መሆንን ገጠወጥ መሆንን ለራስ ብቻ ጥሩ መመኘትና ሌሎችን ቸላ ማለትን ሸሪዓችን ያወግዛል። ثم صلوا وسلموا على البشير النذير والسراج المنير فقد أمركم بذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وسلم تسليما كثيرا وارض اللهم عن خلفائه الراشدين وبقية صحابته أجمعين وارض عنا معهم برحمتك يا أرحم الراحمين اللهم أعز الإسلام والمسلمين اللهم أعز الإسلام والمسلمين اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين اللهم اجعلنا هداة مهتدين غير ضالين ولا مضلين اللهم اجعلنا هداة مهتدين غير ضالين ولا مضلين اللهم اجعلنا هداة مهتدين غير ضالين ولا مضلين اللهم اهدنا في من هديت اللهم اهدنا في من هديت اللهم اهدنا في من هديت اللهم اجعلنا مفاتيح للخير ومغاليق للشر اللهم اجعلنا مفاتيح للخير ومغاليق للشر اللهم اجعلنا مفاتيح للخير ومغاليق للشر نعوذ بك اللهم من شر الأشرار وكيد الفجار وشر طوارق الليل والنهار برحمتك يا عزيز يا غفار ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار آمين والحمد لله رب العالمين